አፈር ቆሻሻ አይደለም። አፈር በጣም ጠቃሚና ምርታማ የሆነ ኢባሪክ ፋክተር ነው። እንዲሁም ካለ አፈር ምድር ህይወት ያላቸው ፍጥረታትን ማስተናገድ አትችልም ነበር። አፈር በውስጡ ኦርጋኒክ እና ኢንኦርጋኒክ ነገሮች ያለው የላይኛው የምድር ሽፋን ነው። በአፈር ውስጥ የሚከተሉት ይገኛሉ። ትናንሽ ድንጋዮች እንደነ አሸዋ፣ ሲልት እና የሸክላ መስሪያ የሆነው ክሌ፣ ትንሽ ውሃና አየር፣ በጣም በጣም ብዙ ህይወት ያላቸው ነገሮች እንደ ተለያዩ ትሎች ወይም ኤርትወርም ጉንዳኖች ቤታችን በአፈር ውስጥ የሚሰሩ አሉ እና በጣም ብዙ በአይን ማናያቸው ማይክሮኦርጋኒዝም እና ፋንገሶችም በአፈር ውስጥ ይገኛሉ። በዛ ላይ የሚሞቱት ተክሎችና እንስሶች አፈር ውስጥ ይበሰብሱና ብዙ ኦርጋኒክ ማቴሪያል ወደ አፈሩ ይጨምራሉ። በተለያየ ቦታ ያለው አፈር እንደሚለያይ ታውቁ ነበር? ለምን ይመስላችኋል? ይህንን ጥያቄ ለመመለስ የአፈርን አመራረት ዘዴ ማወቅ ያስፈልጋል። የአፈር አመራረት ዘዴ ሶይል ፎርሜሽን ይባላል። የአፈር ምርትን የሚያራምዱት ነገሮችና ሁኔታዎች የሚከተሉት ናቸው። የመጀመሪያው the parent material ነው። parent ወላጅ ማለት ነው። ማቴሪያል ደግሞ ቁሳቁስ ማለት እንችላለን። ይሄ parent material የአፈሩ ምንጭ የሆነው የድንጋይ አይነት ወይም ከረጅም ጊዜ በኋላ ወደ አፈር የተቀየረው የድንጋይ አይነት። ሁለተኛው ሁኔታ ደግሞ length of breaking down process ወይም የመሰባበር ወይም ይህ የዚህ ድንጋይ የመሰባበር ሂደት ርዝመት። ሶስተኛ ሁኔታ በአፈር ውስጥ የሚኖሩ organisms አይነት ወይም biotic factors። አራተኛው ሁኔታ climate ወይም የአካባቢ አየር ንብረት፣ አፈሩ ያለበት ቦታ ማለት ነው፣ የዛ አካባቢ አየር ንብረት። አምስተኛ ሁኔታ ደግሞ the topography of the area ወይም የዛ አካባቢው የመሬት አቀማመጥ። እነዚህ ነጥቦች የበለጠ እናብራራቸው። ስለ እሳተ ገሞራ ወይም ቮልኬኖ ሰምታችሁ ታውቃላችሁ? እሳተ ገሞራ ወይም ቮልኬኖ ማለት ከመሬት ቅርፊት ውስጥ ያለው የጋለ ድንጋይ ወይም ላቫ፣ አመድ እና ጋዞች አምልጠው የሚወጡበት ክፍተት ነው። እሳተ ገሞራ በሚፈነዳበት ጊዜ ከመሬት ውስጥ የሚወጣው በጣም የጋለና የቀለጠ ድንጋይ ላቫ ይባላል። ይሄ የጋለ ላቫ በፊት በአካባቢ የነበረውን በሙሉ አቃጥሎ ይገልና ይሸፍናል። ላቫው ሲቀዘቅዝ አካባቢውን ይሄንን ይመስላል። አካባቢው እንደምታዩት በላቫ ድንጋይ ነው የተሸፈነው እና ምንም አይነት አፈር አይኖረውም። ግን ከረጅም ጊዜ በኋላ አፈሩ ይመለሳል። ይህ የሚመለሰው አፈር ከፓረንት ማቴሪያሉ ተነስቶ ነው። በዚህ ምሳሌያችን ላይ ፓረንት ማቴሪያሉ የጋለው የእሳተ ገሞራ ድንጋይ ነው ወይንም ቮልካኒክ ሮክ። ይህ የላቫ ድንጋይ በተለያዩ ምክንያቶች መፈረካከስ ይጀምራል። ይህም ሂደት ወዘሪንግ ይባላል። ወዘሪንግ በሶስት መንገዶች ሊከሰት ይችላል። ፊዚካል ወዘሪንግ፣ ይህም ማለት ድንጋዩ በተደጋጋሚ በሆነ ነገር እየተመታ ወደ ትናንሽ ቅንጣቶች ወይም ፓርቲክልስ ይከፋፈላል። ለምሳሌ የውሃ ማዕበል እንደምታዩት፣ የውሃ ማዕበል ድንጋይን በተደጋጋሚ ሲመታ ድንጋዩ ቀስ በቀስ መፈረካከስ ይጀምራል። ሌላኛው የወዘሪንግ መንገድ ኬሚካል ወዘሪንግ ነው። ድንጋይ በውሃና በአየር ውስጥ ባሉ በተለያዩ ኬሚካሎች የተነሳ ሊፈራርስ ይችላል። ለምሳሌ አሲዳማ ዝናብ ወይንም አሲድ ሬን። ሶስተኛው የወዘሪንግ አይነት ደግሞ ባዮሎጂካል ወዘሪንግ ይባላል። ህይወት ባላቸው ነገሮች የሚከሰት ወዘሪንግ ወይም የድንጋይ መፈራረስ በባዮሎጂካል ወዘሪንግ ውስጥ ይካተታል። ባዮሎጂካል ወዘሪንግ ፊዚካል ወይም ኬሚካል ሊሆን ይችላል። ለምሳሌ የዛፍ ስር ድንጋይን የመሰባበር አቅም አለው።
እንደዚህ ያለ weathering physical weathering ነው። Lichens የሚባሉ ኦርጋኒዝሞች ደግሞ የፈንጋይ እና የአልጌ ሲምባይሲስ ያለው ኦርጋኒዝም ነው ወይም በውስጡ ፈንጋይ እና አልጌ ይገኛል። እና እነዚህ ላይከን የፈንጋይ ክፍሉ የተለየ አሲድ በመልቀቅ ድንጋዮችን መፈረካከስ ይችላል። የአልጌ ክፍሉ ደግሞ ከተፈረካከሰው ድንጋይ የሚያስፈልጉትን ንጥረ ነገሮችን እየወሰደ ላይከኑ እንዲበቅል እንዲባዛ ያደርጋል። ስለዚህ ይህ ላይከን ኦርጋኒዝም የሚጠቀመው የዌዘሪንግ ሂደት ኬሚካላዊ ነው። ስለዚህ ኬሚካል ዌዘሪንግ ስር ይካተታል። እነዚህ ላይከን በቮልካኒክ ሮክ ላይ በቀላሉ አድገው በብዛት መራባት ይችላሉ። እንደ ሁሉም ህይወት ያላቸው ነገሮች ላይከን ይሞታሉ እና ሲሞቱ የመሰረቱት የድንጋይ ስብርባሬ ውስጥ ይበሰብሳሉ ወይም ዲኮምፖዝ ያደርጋሉ። ታዲያ ከበሰበሱ በኋላ የሚቀረው የድንጋይ ስብርባሬና ኦርጋኒክ ማቴሪያል አፈር ወይም ሶይል ይባላል። ምክንያቱም አሁን በውስጡ ትናንሽ ድንጋይ ስብርባሪ ይዟል፣ ትንሽ ውሃ ይዟል፣ ትንሽ አየር ይዟል እና ኦርጋኒክ ማቴሪያልም ይዟል። ታዲያ ይህ ሂደት በጣም ረጅም ጊዜ ይፈጃል። አዲስ አፈር ጊዜው በገፋ ቁጥር ብዙ አይነት ህይወት ያላቸው ነገሮችን ማስተናገድ ይጀምራል እናም የአፈሩ ጥራት እየተሻሻለ ይሄዳል። ይህ ብዙ ህይወት የሚያስተናግደው የቆየው አፈር ማቹር ሶይል ይባላል። ከጊዜ በኋላ በማቹር ሶይል ውስጥ ልዩ የሆኑ ንብርባሮች ወይም ሌየርስ ይመሰረታሉ። የላይኛው ሌየር ኦርጋኒክ ወይም ሂውመስ ሌየር ይባላል። በዚህ ሌየር ውስጥ በጣም ብዙ ኦርጋኒክ ማተር ይገኛል። ምክንያቱም የሚሞቱት ህይወት ያላቸው ነገሮች በዚህ የላይኛው ሌየር ዲኮምፖዝ ያደርጋሉ ወይም ይበሰብሳሉ። እንዲበሰብሱ የሚያደርጉ የተለያዩ ባክቴሪያ፣ እንስሶች እንደ ኤርትወርም ወይም የትል አይነት ነው፣ ምስጦች ወይም ተርማይት እና የተለያዩ የፋንገስ አይነቶች ልዩ የሆኑ ኤንዛይም እና ኬሚካሎችን በመልቀቅ የሞቱ ነገሮችን ዲኮምፖዝ ማድረግ ይችላሉ። እና የነዚህም ህይወት ያላቸው ይህን የሚሰሩት ህይወት ያላቸው ነገሮች ዲኮምፖዘርስ ይባላሉ። ታዲያ አፈር ወይም ሶይልን የሚበሰብስ ኦርጋኒክ ማተር ውስጡ እየገባ ወደ ሂውመስ መቀየር ሂውሚፊኬሽን ይባላል። ሁለተኛው ንብርባር ወይም ሌየር ቶፕ ሶይል ይባላል። ከሂውመስ ስር የሚገኘው ሌየርም ነው። በቶፕ ሶይል ውስጥ ከፓረንት ማቴሪያል የመነጩ ሚነራሎች እና ኦርጋኒክ ማተር ተቀነባብረው ይገኛሉ። ለተክሎች እና ለእንስሶች ቆንጆ መኖሪያ ቦታ ነው። ሶስተኛው ሌየር ደግሞ ሰብ ሶይል ይባላል። በሰብ ሶይል ውስጥ ብዙ ሚነራል ወይም ንጥረ ነገሮች ይመጣሉ። ከላይ ከቶፕ ሶይሉ እየሰመጡ የሚመጡ ሚነራሎች እዚህ ሰብሶይል ውስጥ ይገኛሉ። ከዛ የመጨረሻው ሌየር ደግሞ ፓረንት ማቴሪያሉ ነው፣ ወይም አፈሩ ከተፈጠረበት ድንጋይ ወይም አፈሩ የተፈጠረበት ድንጋይ ክምችት ማለት ነው። ታዲያ ከፓረንት ማቴሪያል ወደ እንደዚህ አይነት ብዙ ንብርባር ወይም ሌየር ያለውና ለም የሆነ አፈር ወይም ሶይል የሚደርሰው ከብዙ አመታት በኋላ ነው። እናም በፊት በእሳተ ገሞራ ወይም በቮልኬኖ ላቫ የተሞላው መሬት ለም የሆነ ደን መሆን ይችላል። ከፓረንት ማቴሪያል እና ከዲኮምፖዘርስ ወይም ባዮቲክ ፋክተርስ በተጨማሪ የአካባቢን የአየር ንብረት ወይም ክላይሜት ወሳኝነት አለው በአፈር አመራረት ወይም ሶይል ፎርሜሽን ላይ። ቀዝቃዛና ደረቅ አየር ያለበት አካባቢ የዲኮምፖዚሽን ፍጥነት በጣም ይቀንሳል። ማለትም የሚሞቱ ነገሮች ቶሎ አይበሰብሱም። ስለዚህ የአፈር ምርትም በጣም ጊዜ ይፈጃል ወይም ቀስ ይላል ምርቱ ማለት ነው። ግን ሙቀት እና እርጥበት ደግሞ የበዛበት አካባቢ የዲኮምፖዚሽን መጠኑ ስለሚጨምር ወይም ሂደቱ ስለሚጨምር ወይም
ቶሎ ቶሎ ስለሚበሰብሱ የሚሞቱት ነገሮች ኦርጋኒክ ሂውመሱ ቶሎ ኦርጋኒክ ሌየርም ሂውመሱ ቶሎ ይመሰረታል እናም የአፈር ምርትም በጣም ይፈጥናል ወይም የሶይል ፎርሜሽኑ በጣም ይፈጥናል። ለዛም ነው የቱንድራ መሬትን እና የሬን ፎረስት አካባቢ መሬትን ስናስተያይ አፈሩ በጣም ይለያያል። ቱንድራ መሬት እንደምታዩት ብዙም ነገር አያበቅልም፣ ደረቅ ነው አካባቢው። ምክንያቱም አየሩ በጣም ደረቅ ስለሆነ እና ብርዳማ ቦታ ስለሆነ አፈሩ ውስጥ ብዙ ኦርጋኒክ ማቴሪያል አይኖረውም። ግን ሬን ፎረስት አካባቢ ደግሞ አፈሩ በጣም ብዙ ኦርጋኒክ ማቴሪያል ስላለው ብዙ ነገር ዲኮምፖስ ለሚያደርግ በጣም ለም የሆነ አፈር ነው። ስለዚህ ብዙ ነገር ይበቅላል። የመጨረሻው አፈር አመራረት ላይ ወይም ሶይል ፎርሜሽን ላይ ተጽዕኖ ያለው ሂደት ቶፖግራፊ ወይም መሬት አቀማመጥ ነው። ቶፖግራፊ የሚባለው መሬቱ ጠፍጣፋ ነው ወይ ተራራማ ነው ወይ ወዘተ የሚነግረን ነው። ለምሳሌ አንድ የምናየው ቦታ ዳገታማ ቦታ ቢሆን በዚህ ቦታ ላይ ያለው አፈር የመንሸርሸር ወይም የኢሮዥን ሂደት ከፍ ይላል አይደለም? ከም በግራቪቲ ይጎተታል። ታዲያ እንደዚህ ያለ ዳገታማ ቦታ ላይ አፈሩ ብዙ አየር ያለበት እንደ አዋራ ብን የሚል አፈር ነው። በተቃራኒ በሽምጥ ሸለቆ ውስጥ ወይም ከተራሮች መሃል የሚገኘው ሜዳ ወይም መሬት ወፍራም እና ብዙ ንጥረ ነገር ያለው አፈር ይገኝበታል። እሺ እስካሁን አፈር እንዴት እንደሚመረት ወይም ሶይል ፎርሜሽን በደንብ አይተናል። አሁን ደግሞ በአፈር ውስጥ የተለያየ መጠን ያላቸውን ብዙ ቅንጣቶችን ወይም ፓርቲክልስን እንመልከት። የአፈር ሳይንቲስቶች የአፈር ፓርቲክልን ወደ ሶስት ቡድኖች ከፍሏቸዋል። የመጀመሪያው ቡድን ሳንድ ወይም አሸዋ ይባላል። የሳንድ ፓርቲክልስ በጣም ትላልቅ ናቸው። አሸዋ በእጃችሁ ይዛችሁ ካወቃችሁ እና ስታሹት በጣቶቻችሁ ስታሹት እያንዳንዱ ቅንጣት ትሰማለች። ተለቅ ያሉ ናቸው። እናም በመጠን ትልቅ ስለሆኑ በፓርቲክሎቹ መካከል ብዙ ቦታ አለ እና በዚህ ቦታ ውስጥ ብዙ አየር ይቀመጣል። ስለዚህ ሳንድ ውስጥ ብዙ አየር ይገኛል። በተጨማሪ ክፍተቱ በጣም ብዙ ወይም ትልቅ ስለሆነ ውሃ በምንጨምርበት ጊዜ ውሃው ቶሎ ሾልኩ ይሄዳል። ይህ ሂደት ፐርኮሌሽን ይባላል። ፐርኮሌት ማለት ውሃ በአንድ ነገር ውስጥ አልፎ መሄድ መቻል ማለት ነው። ለዛም ነው አሸዋ ላይ ብዙ ተክል ሲበቅል አታየውም አይደለም? የአሸዋ ክምር ብዙ ቦታ አለ፣ ግን ተክል ብዙ ጊዜ ሲበቅልበት አናይም። ምክንያቱም ውሃው ቶሎ ሾልኮ ስለሚሄድ ደረቅ ነው እና ተክሎቹ መብቀል አይችሉም። በተቃራኒ ክሌ ወይም ሸክላ የሚሰራበት የአፈር አይነት በጣም በመጠን ትናንሽ የሆኑ ፓርቲክልስ ነው በውስጥ ያለው። ስለዚህ እነዚህ ፓርቲክሎች በጣም ተጠጋግተው ነው የሚገኙት። ትናንሽ ስለሆኑ በጣም ተጠጋግተዋል እና በጣም ስለተጠጋጉ አየር በውስጣቸው አያስገቡም። ስለዚህ አየር ብዙ አየር አይዝም ክሌ። በተጨማሪ ውሃ ማለፍ ያቅተዋል። ውሃ ማለፍ ስለሚያቅተው ክሌያማ የሆነ አፈር ውሃ ይተኛበታል፣ ምክንያቱም በውስጡ አልፎ መሄድ ስለማይችል። ስለዚህ ውሃ ፐርኮሌት አያደርግም ማለት እንችላለን። አልፎ መሄድ አይችልም። ስለዚህ ክሌ ፐርኮሌት አያደርግም። በሸክላ መስሪያ ጭቃ ተጫውታችሁ ካወቃችሁ በጣም ልስልስ ያለ ነው፣ ምክንያቱም ትናንሽ ስለሆኑ ፓርቲክሎቹ። በጣም ልስልስ ያለ ነው፣ በጣም ጥብቅ ያለ ነው፣ አይለያይም በቀላሉ። ክሌ አፈር ላይም ብዙ ተክል ሲበቅል አይታይም፣ ምክንያቱም የክሌ አፈር ውሃን በውስጡ ስለማያሳልፍ እንደ ረግረጋማ ቦታ ይሰራል እና ወይም የውሃ በጣም ክምችት ይፈጥራል እና ውሃ በጣም ሲበዛም ተክሎች አይወዱም። በተጨማሪ አፈሩ እንደ ጭቃ በጣም የተያያዘ ስለሆነ የተክሎቹ ስር በዚህ አፈር ወይም በተጣበቀ አፈር ውስጥ ስሩ እንደፈለገ መብቀል አይችልም። ሶስተኛው የሶይል ፓርቲክል ቡድን ደግሞ ሲልት ይባላል። የሲልት ፓርቲክልስ መካከለኛ መጠን ያላቸው ሲሆኑ በሳንድ እና በክሌ ሶይል መካከል ያለው ባህሪ አሏቸው። እነዚህን ሶይል ፓርቲክል ባህሪያቸውን ስታስተያዩ አንዱ የጎደለው
ሌላኛው ይተካል። ስለዚህ ከሶስቱን ፓርቲክል አይነት እኩል መጠን ቢኖር ቆንጆ አፈር ይሰራል አይደለም? አዎ። የእነዚህ ሶስት የሶይል አይነቶች ማለትም ሳንድ፣ ክሌና ሲልት እኩል መጠን የያዘ አፈር በጣም ቆንጆ አፈር ነው እና ስሙም ሎሚ ሶይል ይባላል ወይም ሎም ይባላል። ምክንያቱም በቂ እርጥበት ይይዛል አይደለም? ክሌው ስላለ በቂ እርጥበት ይይዛል። ነገር ግን ውሃ ያሳልፋል ሳንዱ ስላለ ማለት ነው። ውሃው ተጋግሮ አይቀርም ወይም ተኝቶ አይቀርም፣ ያልፋል ሳንዱ ስላለ። ከዛ ደግሞ አየርም በውስጡ ያስገባል፣ ምክንያቱም ሳንዱ አየር ስለሚያ ሲልቱም አየር ያስገባል። አየር ደግሞ አፈር ውስጥ መግባት ያለበት ስሩ፣ የተክሎች ስር አየር ይፈልጋሉ እና ያንን አየር ከአፈር ውስጥ ማግኘት ይችላሉ። እናም በጣም ምርጥ የሚባለው የእነዚህ ሶስቱንም አፈር አይነት በኩል መጠን የያዘው ሎሚ ሶይል ነው። ታዲያ ምን ማስታወስ ያለባችሁ? አፈር በአፈርነቱ አይደለም የሚፈጠረው፣ ከብዙ ሂደቶች እና ጊዜ በኋላ ነው እኛ የምናውቀው አፈር የሚገኘው። ስለዚህ አፈርን በደንብ መንከባከብ ይኖርብናል። በሚቀጥለው ቪዲዮ ላይ እንዴት መንከባከብ እንዳለብን እናያለን።